ተራራውን ትምርት ክፍል አራትን ዛሬ እንቀጥላለን ባለፈው ሳምንት የጀመርነው ወይንም ከዛም በፊት አንድ ሳምንት ቀደም ብለን የጀመርነው ጌታ ኢየሱስ ክርስቶስ እያስተማረ ያለው በተራራው ስብከት ውስጥ ስለ ጸሎት ነበር እና ስም ይቀደስ የሚለው ለሶስተኛ ሳምንት ዛሬ እና ያለን ዛሬ መጨረሻውን ሐሳብ አይተን የሚቀጥለው ሳምንት መንግስተ ተምጣ የሚለው የሚቀጥለው ሳምንት እና ያለን ማለት ነው ማቴዎስ ምዕራፍ 6 ያለውን እና ያለን እንዲሁ ለመግቢያህል ለመናገር ያህል ኢየሱስ ክርስቶስ ይሄንን የጸሎት ትምርት ማስተማር የጀመረው ከአንድ ነገር ተነስተ ነበር አይደለም እንዴ? እዛ በተራራው ላይ ወጥቶ ሲያስተምር በተራራው ላይ የተሰበሰቡ ብዙ አይነት ሰዎች ነበሩ። ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ፣ ካህናት ነበሩ፣ ሊቀ ካህናት ነበሩ። እንግዲህ በቤተ መቅደስ አካባቢ የሚያገለግሉ ማለት ነው። ከዛ ደግሞ ባሻገር ከኢየሩሳሌም ከሶሪያ አስር ከሚባል ከተለያዩ ከተማ የመጡ አህዛብም ነበሩ። ብዙዎቹ ግን አይሁዳውያኖች ነበሩ፣ ወደ 90% የሚሆኑት። ስለዚህ ብዙ የያዙት በህይወታቸው ውስጥ የተለማመዱት ነገር ነበር። እሱን ያስጣለ ነበር የመጣው። አሁን ሲወርድ ደግሞ አንድ የተናገራቸውና የሚያስተምራቸው የነበረው ስለ ጸሎት ነበር። ሲጀምር ምንድነው ያለው? ስትጸልዩ እንደ ግብዞች አትጸልዩ ብሎ ነበር የጀመረው። እንደ ግብዞች ወይንም እንደ ፈሪሳውያንና እንደ ጻፎች አትጸልዩ ብሎ ነበር የጀመረው። በተለይም ፈሪሳውያኖችን ምሳሌ አድርጎ ነበር የወሰደው። ፈሪሳውያኖች ሲጸልዩ እንዴት ነው የሚጸልዩት አለ? በየማዕዘኑ ላይ እየቆሙ ለሰዎች እንዲታዩ፣ ሰዎች እንዴት ያሉ ጸላዮች ናቸው እንዲሏቸው፣ አይደለም እንዲያጨበጭቡላቸው በየማዕዘን ላይ እየቆሙ ይጸልያሉ አለ። ባለፈውም ሳምንት ከዛም በፊት ብያለሁ ይሄንን እንደ ምሳሌ አድርጌ። ሰው ለምሳሌ አልኩ፣ በቤቱ የማይጸልይ ሰው፣ በቤቱ መጽሐፍ ቅዱስ የማያነብ ሰው፣ በቤቱ ከክርስቶስ ጋር ምንም ግንኙነት የሌለው ሰው አንዳንድ ጊዜ ቤተክርስቲያን ሲሄድ ኃይለኛ ጸላይ እሱ ነው። ደጋግሜ ብየዋለሁ። ማለት የራሳችንን ህይወት እንዲነካ ስለፈለኩ ነው እንደዛም ነው። ቤተ ክርስቲያን ውስጥ ኃይለኛ ጸላይ፣ ኃይለኛ ዘማሪ፣ ኃይለኛ ሸብሻቢ፣ ኃይለኛ ቃል ተናጋሪ ነው። ግን እቤት ውስጥ ምንም ነገር የለም። ጸሎትም የለም፣ ቃልም የለም፣ ምንም ግንኙነት ከክርስቶስ ጋር የለም። ይሄንን ሲናገር ምን አለ? ግብዞች ናቸው አለ። ለሰዎች ይታዩ ዘንድ በየማዕዘን ላይ እየቆሙ ይጸልያሉ አለ። ቅድም እንዳልኩት ደገም ካትበሉኝና በሮብም ቢሆን በሐሙስም ቢሆን በእሁድም የቸርች ፕሮግራም ላይ ግን ኃይለኛ ጸላዮች ናቸው። ለምን? ቤተ ክርስቲያን ውስጥ ያሉ ሰዎች እንዴት ያሉ ጸላዮች ናቸው እንዲሏቸው ነው እነኚህ ሰዎች የሚጸልዩት ብሎ ነው ኢየሱስ ክርስቶስ የሚናገረው። ስለ ሁለተኞቹ ጸላዮች ደግሞ ሲናገር ምን አለ? አህዛብ በከንቱ ይደጋግማሉ አለ።
አይደለም እንዴ? አህዛብ በጸሎታቸው ብዛት የሚሰሙ ስለመሰላቸው በከንቱ አንዱን ቃል ይደጋግሙታል አለ። ስለ ሁለት አይነት ጸሎት ነው ኢየሱስ ክርስቶስ እየተናገረ ያለው። የግብዞች ጸሎት በየማዕዘን ላይ የሚጸልዩ ጸሎት፣ ሁለተኞቹ ደግሞ አህዛብ የሚባሉት ዝም ብለው ያንኑ ቃል ይደጋግማሉ። ለምን ብንል በመንፈስ ስለማይጸልዩ አይደለም እንዴ? አህዛብ ሲል መጀመሪያ ምን ማለት ነው? ክርስቶስ ኢየሱስን ወይንም እግዚአብሔር አምላክና ጌታ አድርገው በሕይወታቸው ላይ ያላነገሱ ሰዎች ማለት ነው። ስለዚህ መጀመሪያ ጸሎታቸውን ሲጀምሩም ሲጨርሱም ጸሎቱ ወዴት እንደሚሄድ ማንም አያውቅም፣ ግን ይጸልዩታል። ኢየሱስ ክርስቶስ አህዛብ ብሎ ነው ያለው። ስለዚህ አንድ ሐሳብ ይይዙና እንደ ድግምት ያንኑ ይደጋግሙታል። ደግሜ ብያለሁ ከዚህም በፊት አንድ የጸሎት ርዕስ ቢኖር ያንን የጸሎት ርዕስ 10 ጊዜ ስለመጸለይ አይደለም የሚናገረው። ኢየሱስ ክርስቶስን ማዕከላዊ ያላደረገ ጸሎት፣ ከክርስቶስ ኢየሱስ ያልተነሳ በክርስቶስ ኢየሱስ የማያልቅ ጸሎት፣ ወይንም ደግሞ ሰው ኢየሱስ ክርስቶስን የሕይወቱ ጌታና አምላክ ሳያደርግ የሚጸልየው ጸሎት የትም አይደርስም። ታውቃላችሁ፣ የትም አይደርስም። በዓለም ላይ በክርስቲያን ስም እንኳን በሚባል ስም በጣም ብዙ አይነት ሃይማኖቶች አሉ፣ ግን ኢየሱስ ክርስቶስን ማዕከለኛ ካላደረገ ጸሎታቸው የትም አይደርስም። አህዛብ ብሎ የሚናገረው ኢየሱስ ክርስቶስ ይሄንን ነው። ስለዚህ ምን አለ? እናንተ ግን ስትጸልዩ አለ፣ እናንተ ግን ስትጸልዩ። ባለፈውም ለመናገር የሞከርኩት ኢየሱስ ክርስቶስ አካባቢው ላይ የራሱ ደቀ መዛሙርቶች አሉ፣ በጣም ሊያሳድጋቸው የሚፈልገው ሁለተኛ አይሁዶች አሉ፣ ከአይሁድ ደግሞ መካከል ላይ እነኛ ኃይለኛ መንፈሳውያን አሉ፣ ጸላይ የሚባሉ ተናጋሪ አስተማሪዎች የሚባሉ፣ ከዛ ባሻገር ደግሞ እነኛ አህዛብ የሚባሉ ሰዎች አሉ ማለት ነው። እዚህ ላይ ግን ሲናገር አንደኛ ደረጃ ለመናገር የፈለገው ደቀ መዛሙርቱም ነው። ምክንያቱም ደቀ መዛሙርቱም ስለ ጸሎት ምን ያውቃሉ? የሰሙት የፈሪሳውያንን ጸሎት ነው የሚሰሙት፣ የጻፎችን ጸሎት ነው የሚሰሙት፣ የአህዛብን ጸሎት ነው። ስለ ጸሎት ምንም የሚያውቁት ነገር የለም። ስለዚህ አዲስ ጸሎት እያስተማራቸው ነበር ያለው። እናንተ ግን ስትጸልዩ እንዲህ ብላችሁ ጀምሩ፣ በሰማያት የምትኖር አባታችን ሆይ። ወደዛ አልመለስበትም፣ ዌብሳይታችን ላይ አለ፣ መስማት ከፈለጋችሁ መከታተል ትችላላችሁ። ጸሎት ሲጀምር ከየት ነው የሚጀምረው ነው ያሉ፣ ከሰማይ ነው የሚጀምረው። ከምድር አይደለም፣ ከኮተት አይደለም፣ ከጥያቄ አይደለም፣ ከኃጢአት አይደለም፣ ከምናምን እኛ ከምድር ነው የምንጀምረው። ከምድር እንጀምርና ወደ ሰማይ እንወጣለን። መጀመሪያ ጥያቄን ደርድረን አሳይተን ምን ብለን ክበር፣ እንግዲህ መጨረሻ ላይ ተመስገን ብለን እንጨርሳለን። ግን ኢየሱስ ክርስቶስ ሲጀምር ጸሎት የሚጀምረው ከላይ ከሰማይ፣ ቅዱስ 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 ያለና የነበር ለዘላለም ከምትኖር ከሚሉ ኢየሱስ ክርስቶስ የሰራዊት ጌታ እግዚአብሔር ካለበት የእግዚአብሔር ዙፋን ካለበት ከላይ ነው ወደ ታች የሚወርደው ብሎ ነው የጀመረው አይደለም። በሁለተኛ ደረጃ በሰማያት የምትኖር አባታችን ሆይ አለ። የእግዚአብሔር አምላክን አባትነት እያሳየ ነበር ያለው አይደለም እንዴ? ልል የፈለግኩት ባለፈውም ትምህርት ላይ ሰው እግዚአብሔር ሲል ጨካኝ ነው፣ ክፉ ነው፣ ቀሳፊ ነው። ስለዚህ ነው ሰው እኮ አንዳንድ ጊዜ አንዳንድ ቤተክርስቲያን እንኳን ቀና ብሎ አይገባም። እንዲህ ብለው በቃ እግዚአብሔር እዛ ሆኖ እንዴት ወይን ይህን አይነት ልብስ ለብሰ እንኳን ገባ ብሎ በቃ የሚላቸው ስለሚመስል በጣም በምናምን ነው። ስለ እሱ አይደለም ኢየሱስ ክርስቶስ የሚናገረው። የሰራዊት ጌታ እግዚአብሔር አዎ የሚባላ ሰዓት ነው፣ ግን አባትህ ነው። የእግዚአብሔርንና የሰውን አባትና ልጅነት ለማሳየት ሰውና እግዚአብሔር በጣም መቀራረብ እንደሚችል፣ ሰው ለእግዚአብሔር ልጅ፣ እግዚአብሔር ደግሞ ለሰው አባት መሆን እንደሚችል ለማሳየት ነበር አባታችን ሆይ አባት ነህ አንተ የኛ ብሎ የጀመረው። ሶስተኛ ያለው ምንድን ነው? ስምህ ይቀደስ አለ። ስምህ ይቀደስ። የትኛው ስምህ የትኛው ስሙ ብለን ነው የጀመርነው። የሰራዊት ጌታ እግዚአብሔር የተግባር ስሞች ብዙ አሉት። አብ፣ ወልድ፣ መንፈስ ቅዱስ እኛ እግዚአብሔር የምንለው በመጽሐፍ ቅዱስ ውስጥ የሌለ ሰዎች ግን የሰጡት ስም አለ። ምን የሚል ስላሴዎች የሚል ስም ሰጥተናል። ስላሴዎች የሚል ነገር መጽሐፍ ቅዱስ ውስጥ የለም። ወይንም ስላሴዎች አብ ወልድ መንፈስ ቅዱስን አይገልጡም፣ መጽሐፍ ቅዱስ ስላልተጻፈ። አብ ወልድ መንፈስ ቅዱስ የሚገለጥበት ስሙ መለኮት የሚል ነው። መለኮት የአብ የወልድና የመንፈስ ቅዱስ መጠሪያ ስም ነው። የመጠሪያ ስም ግልጽ ነው የምለው የመጠሪያ ስም ነው። የአብ የወልድ የመንፈስ ቅዱስ አንድ መጠሪያ ስማቸው መለኮት ወይንም እግዚአብሔር የሚለው ስም። እግዚአብሔር የሚለው ስም በራሱ የአብ የወልድና የመንፈስ ቅዱስ መጠሪያ ነው እንጂ የአብ የብቻው የኢየሱስ ክርስቶስ የብቻው ወይንም ደግሞ የመንፈስ ቅዱስ የብቻው መጠሪያ አይደለም። አሁን እያየን ያለነው ስለ እግዚአብሔር የተግባር ስሞች ነው። እያየን ያለነው ሁለት ሳምንት ወደፊት ሄደናል። ኢየሱስ ክርስቶስ ስም ይቀደስ ሲል የትኛውን ስም ነው እየቀደሰ ያለው? ስለ የትኛው ስም ነው እየተናገረ ያለው? ይህን ያህል ካልን እንግዲህ ወደኋላ አልመለስም ብያለሁ። የዛሬውን የመጨረሻውን ክፍል ስም ይቀደስ የሚለውን ብቻ አይተን እንጨርሳለን ማለት ነው።
ስለዚህ ጌታ ኢየሱስ ክርስቶስ የእግዚአብሔርን ስም በመቀደስ ውስጥ በመባረክ ውስጥ የሚመጣውን በረከትና ኃይል ስለሚያውቅ ነው ይህንን ታላቅ ጸሎት ሲያስተምር የነበረው አይደለም እንዴ? ስሙን በመባረክና በመቀደስ ውስጥ የሚመጣውን ትልቅ በረከት ስለሚያውቅ ነው ዝም ብሎ ይሄ ተራ ሌክቸር አይደለም እየሰጠ ያለው ህይወት ያለውን መንፈስ ያለበትን ቃል ትምህርት ነበር ኢየሱስ ክርስቶስ እየሰጠ ያለው። በተለይም በእግዚአብሔር የተግባር ስሞች ውስጥ ነው ያልኩት በተግባር ስሞች ውስጥ በዚህ ውስጥ መርሳት የሌለብን ነገር የእግዚአብሔርን አብ የእግዚአብሔርን ወልድና የእግዚአብሔርን መንፈስ ቅዱስን አብሮ መገኘት ማስተዋል ያስፈልጋል። አይደለም እንዴ? በእግዚአብሔር የተግባር ስሞች ውስጥ እግዚአብሔር አብ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ አለ። የተግባር ስም ብዬ ለምሳሌ ስል ምን ማለት ነው? ያህዌ ኤሎሂ ኤል በሚሉት የእግዚአብሔር መጠሪያ ስሞች ውስጥ ማለት ነው። ሁልጊዜ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አብሮ አለ። ለምሳሌ ባለፈው አንዱ ልጥቀስና በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል በዕብራይስጥ ኤሎሂም ፈጠረ ብሎ ነው እግዚአብሔር ቃል የሚናገረው። በዕብራይስጥ የተጻፈው መጽሐፍ ቅዱስ ውስጥ ምን ማለት ነው? ኤሎሂም ማለት የአንድ ሲንግል የሆነ የእግዚአብሔር መጠሪያ ሳይሆን የብዙ መጠሪያ ስም ነው። ስለዚህ እግዚአብሔር አብ እግዚአብሔር ቃልና እግዚአብሔር መንፈስ ቅዱስ አብረው ሰማይና ምድርን እንደፈጠሩ ማየት እንችላለን። ግልጽ ነው። ስለዚህ ኤሎሂም ኤል የሚሉት ስሞች የእግዚአብሔር አብ የወልድና የመንፈስ ቅዱስ መጠሪያ ስሞች ናቸው። እንቀጥል። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ አለ። የትኛው ስሙን ነው ኢየሱስ ክርስቶስ ይቀደስ ብሎ ያለው? ካለፈው የቀረውን እንቀጥላለን። ያህዌ ራፋ የሚለው ስምህ ይቀደስ አለ። ያህዌ ራፋ የሰራዊት ጌታ እግዚአብሔር አንዱ የመጠሪያ ስሞቹ ነው። እነዚህ ስሞች ያህዌ ተብሎ የተጻፉት በብዛት በአማርኛና በሌላ ቋንቋ ባናገኛቸውም የዕብራይስጡ ነው ኤሎሂም ኤል ወይንም ደግሞ ያህዌ እያለ የገለጠው። ስለዚህ ባለፈው እንዳልኩት በብሉይ ኪዳን ብቻ ከ2300 ጊዜ በላይ ያህዌ የሚለው ስም ተጠቅሷል። እግዚአብሔር የሚለው ማለት ነው በብሉይ ኪዳን ብቻ። ስለዚህ ያህዌ ራፋ አለ። ያህዌ ራፋ የሆነው ስም ይቀደስ አለ። አሁን ኢየሱስ ክርስቶስ ያህዌ ራፋ ያህዌ ንሲ ያህዌ ምናምን የሆነው ስም ይቀደስ አላለም። አይደለም እንዴ? ግን ዝም ብሎ በድፍን ስም ይቀደስ ብሎ ነው ያመጣው። ስለ የትኛው ስሙ ነው የሚናገረው? እግዚአብሔር የአምላክነቱ የጌትነቱ የነገስታት ንጉስነቱ ክብር አንዱ የተገለጠው ብዙ ስሞች ስላሉት ነው። ብዙ ስሞች ስላሉት ብቻ ሳይሆን ደግሞ በስሞች ውስጥ ያለው ኃይል እና ጉልበት ወይንም ሚኒንጉ ነው እግዚአብሔርን አንድ ታላቅ ያደረገው ብለን ተነጋግረናል። ጨለማ ብዙ ስሞች አሉት፣ ስሙ ግን ምንም አይሰራም ከማስፈራራት በቀር። ጨለማ ብዙ ስም አለው። ብዙ ስም ብደረድር ያስፈራሃል እንጂ በስሙ ውስጥ ምንም ኃይል የለም። የሰራዊት ጌታ እግዚአብሔር ግን በስሙ ውስጥ ኃይልና ጉልበት አለ፣ ስሙ የሚሰራው ስራ አለ። ስለዚህ ነው ኢየሱስ ክርስቶስ ስም ይቀደስ ብሎ ስሙን ወደ መቀደስ ያመጣን። ፈጠን እያለን እንሂድ። ያህዌ ራፋ ማለት እግዚአብሔር ፈዋሽ ነው ማለት ነው። አይደለም? በዚህ ቃል ውስጥ ጌታ ኢየሱስ ክርስቶስ የእግዚአብሔርን ፈዋሽነት አዳኝነት ለማሳየትና ስሙን በመባረክ ውስጥ የሚገኘውን የጤንነት በረከት ለማሳየት ነው ስምህ ይቀደስ ብሎ ያለው። ያህዌ ራፋ ስም ብሎ ጌታ ኢየሱስ ሲናገር እንደ አንድ ድፍን የሆነ ሳጥን ነው አምጥቶ ያስቀመጠው። አይደለም? ያንን ግን ሳጥን ሲከፈት ስሙ የያዛቸው ትርጉሞች በጣም ብዙ ናቸው። ሳጥን ነው አምጥቶ ቁጭ አደረገው ስምህ ብሎ ያለው። ስሙ ግን ያን ሳጥን ስንከፍት ግን ያህዌ ራፋ ያህዌ ንሲ ያህዌ ኤሎሂም ኤል ማለት ነገር ነው የሚወጣው። በዛ ውስጥ የተለያዩ ብዙ ትርጉሞች አላቸው። በዘጸአት 15:26 ላይ እንደዚህ ይላል፣ አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ በፊቱም የሚበጀውን ብታደርግ ብትጠብቅም በግብፃውያን ላይ ያመጣሁትን በሽታ አይደርስብህም አለና እኔ ፈዋሽ እግዚአብሔር ነኝ አለ። ማለት ምንድን ነው? ያህዌ ራፋ የሰራዊት ጌታ እግዚአብሔር እዚህ ጋር እየገለጠ ያለው ስሙን ነው። እግዚአብሔር በመጨረሻ ሊናገር የወደደው ሰው የእግዚአብሔርን ቃል ከጠበቀና ከታዘዘ ጌታ እግዚአብሔርን ካከበረ ያህዌ ራፋ የሆነው ስሙን ሲቀድስ ስሙ ራሱ ፈውስን ያመጣለታል። የሰራዊት ጌታ እግዚአብሔር ስም ፈውስ ሆኖ ይመጣል በመቀደስ ውስጥ ብቻ። ሰው የእግዚአብሔርን ቃል ከታዘዘ ታዘዝ የሚለው እዚህ ጋር ስሙን ባርክ ማለቱ ነው። ስሙን ቀድስ። ያህዌ ራፋ እግዚአብሔር ፈዋሽ ነው። ስለዚህ ጌታ ኢየሱስ ስም ይቀደስ ይመስገን ይባረክ አለ። የትኛው ስም? ያህዌ ራፋ ፈዋሽ የሆነው ስም። ዝም ብሎ ነው ስም ይቀደስ ያለው? ስንት ጊዜ ነው በህይወት ዘመናችን አባታችን ነው እያልን ዛሬ እንኳን ብለናል? እኔም ብያለሁ። ስንት ጊዜ ምን ያህል ትርጉሙ ገብቶናል? በእያንዳንዱ ቃል ውስጥ ያለው ትልቅ ግን ትርጉም አለው። እንቀጥል። ስም ይቀደስ አለ ጌታ ኢየሱስ። የትኛው ስም? ያህዌ ሻማህ የሆነው ስምህ ይቀደስ አለ። ያህዌ ሻማህ
ያህዌ ሻማ ማለት እግዚአብሔር በዚያ አለ ማለት ነው አይደለም እግዚአብሔር በዚያ አለ እግዚአብሔር ያለ የነበረ ለዘላለም የሚኖር መገኛ ስፍራ ያለው አምላክ ነው የሰራዊት ጌታ እግዚአብሔር በዚያ አለ በየት በመቅደሱ በዙፋኑ አለ አይደለም ያለ አምላክ ነው አሁን ያለ የሚኖር ነው ያለ አምላክ ነው ወደፊትም የሚኖር ስፍራ መገኛ ያለው አምላክ ነው ያህዌ ሻማ በዚህ ቃል ውስጥ ኢየሱስ ክርስቶስ ያለው ምንድነው የእግዚአብሔርን ሉዓላዊነት በደንብ ማየት እንችላለን አይደል እንዴ እግዚአብሔር ያው ምን ማለት ነው እግዚአብሔር በዚህ አለ ካለ በሌላ አንጋገር እግዚአብሔር አለ ማለት ነው ሉዓላዊነቱን መገኘቱን ከስሙ ትርጉም ተነስተን ማየት እንችላለን ያህዌ ሻማ እግዚአብሔር አንተ በዚህ አለ ቀድም እንዳልኩት በመቅደስ በዙፋን አለ ትገኛለ ተሰማለ ታያለ ስለዚህ ያህዌ ሻማ በዚህ ያለው ለእግዚአብሔር ስም ቅድስና ያስፈልገዋል አለ ኢየሱስ ክርስቶስ ሲናገር ሕዝቅኤል 48:35 ላይ ከዚያ ቀን ጀምሮ የከተማይቱ ስም እግዚአብሔር በዚያ አለ ተብሎ ይጠራል ይላል ያህዌ ሻማ ከምን ከዚያ ቀን ጀምሮ የከተማይቱ ስም እግዚአብሔር በዚያ አለ አሁንም ልናገር ምፈልገው የሰራዊት ጌታ እግዚአብሔር በዚያ አለ አለ እግዚአብሔር ያህዌ ሻማ ከተማይቱ አዲስቱ ኢየሩሳሌም በእግዚአብሔር ስም ትጠራለች ማለት ነው ለምን የሰራዊት ጌታ እግዚአብሔር በዚያ ስላለ ከተማይቱ እንደዚህ አይነት ስም የሰጣት የእግዚአብሔር በከተማይቱ ውስጥ መገኘት ነው አይደለም እንዴ እግዚአብሔር በዛ ባይገኝ የከተማይቱ ስም ይሄ ሊሆን አይችልም ስለዚህ በዚያ በቅድስት ስፍራ ያለው እግዚአብሔር ያህዌ ሻማ ስም ይቀደስ አለ አንዳንድ ሰው እግዚአብሔር እንኳን ያለ አይመስለውም አይደለም እንዴ እግዚአብሔር ያለ እንኳን የማይመስለን ጊዜ አለ ጸሎታችንም ደግሞ መድረሻ ያለው የማይመስለን ጊዜ አለ አይደለም እንዴ ይጸልያል ይለመናል ብዙ ነገር ይሆናል እግዚአብሔርም ያለ አይመስለንም ጸሎቱም እሱ ጋር የሚደርስ አይመስለንም ይምሰለንም አይምሰለንም ግን የሰራዊት ጌታ እግዚአብሔር በመቅደሱ አለ እግዚአብሔር በዚያ አለ ያህዌ ሻማ ኢየሱስ ክርስቶስ አንድ ለመናገር የፈለገው ነገር በዛ በዙፋኑ ላይ ያለው የሰራዊት ጌታ እግዚአብሔር ስሙ እንደሚቀደስ መቀደስ እንደሚያስፈልገው ቅዳሴ እንደሚያስፈልገው ነበር እየተናገረ ያለው ቅዳሴ ለሰራዊት ጌታ እግዚአብሔር ስም ነው እንጂ ለሌላ አይደለም ቅዳሴ ለያህዌ ሻማ ነው ያልኩ ያለሁት አይደለም እንዴ ብዙ ቅዳሴዎች ለብዙ ነገሮች ይሰጣሉ እንደ ኢየሱስ ክርስቶስ ትምህርት ግን እንደ ኢየሱስ ክርስቶስ ጸሎት ግን ቅዳሴ ለሰራዊት ጌታ እግዚአብሔር ብቻ ነው ስለዚህ ጌታ ኢየሱስ በዚያ ላለው ለምትገኘው ስም ይቀደሳለ ያው እግዚአብሔር አለ ካልን እግዚአብሔር የሚሰራው ነገር አለ እግዚአብሔር የለም ካልን የሚሰራ ነገር የለም በዚያ ያለው እግዚአብሔር ስም ስትቀድስ የሚሆን ነገር አለ ምክንያቱም እግዚአብሔር በዚያ ስላለ ይሄንን ነው ለማረጋገጥ ምፈልገው እግዚአብሔር በዙፋኑ ላይ አለ ኢየሱስ ክርስቶስም ይሄንን ነው ለማስረዳት ለማረጋገጥ የፈለገው እግዚአብሔር በዚያ አለ ስሙን ቀድስ እንቀጥል ስምህ ይቀደስ አለ የትኛው ስምህ ያህዌ ቀደሽ የሚለው ስምህ ይመስገን ይቀደስ አለ ያህዌ ቀደሽ ማለት እግዚአብሔር የሚቀድስ ማለት ነው ያህዌ ቀደሽ የእግዚአብሔር የተግባር ስሙ ነው አይደለም እንዴ የሰራዊት ጌታ እግዚአብሔር ስም ያህዌ ቀደሽ ሰውን ይቀድሳል የተቀደሰው የሰራዊት ጌታ እግዚአብሔር ስም በመቀደስ ውስጥ መቀደስን ማግኘት ይቻላል ሰው የሰራዊት ጌታ እግዚአብሔር ስም ሲቀድስ ራሱ ተመልሶ ይቀደሳል ሰው የእግዚአብሔርን ስም ሲቀድስ እግዚአብሔር አምላክ በራሱ ስም ሰው ካለበት ችግር ውስጥ ያወጣ አይደለም እንዴ ከታሰረበት ነገር ውስጥ ያወጣ ከተለያየ ኃጢአትና ኮተት ውስጥ ያወጣ ሰውን መቀደስ ይጀምራል ዘጸአት 31:13 ላይ እንደዚህ ይላል እኔ የምቀድሳቸው እግዚአብሔር እንደሆንኩ ታውቁ ዘንድ ያህዌ ቀደሽ ይላል በዕብራይስጥ እግዚአብሔር ቀዳሽ ነው ስሙ እስራኤሎች ጋር ብትሄዱ ያህዌ ቀደሽ ብለው ይጠሩታል እንደ ስሙ ማለት ነው እምቀድሳችሁ እኔ ስለሆንኩ መቀደስ ወይም ቅድስናን ሰው በራሱ ከየት ማያመጣም ግን የሚቀድስ የሰራዊት ጌታ እግዚአብሔር ስም ነው ወይንም የሰራዊት ጌታ እግዚአብሔርን ስም በመቀደስ ውስጥ ነው ሰው ቅድስናን ወይንም መቀደስን የሚያገኘው